ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምን ሰንብታችኋል? ይህ ዞትር በዚህ ሰዓት ወደ እናንተ ማድረስ የምንጀምረው የአርኪቡ ዝግጅታችን ነው። ዛሬም እንደተለመደው እንግዲህ አንድ እንግዳ ጋብዘን ከሱ ጋር ጨዋታ እያደረግን ነው ቆይታ የምናደርገው። እንግዳችን የሙዚቃ ባለሙያ ነው፣ ክብረት ዘኪዮስ። እንኳን ሰላም መጣህልን። እንኳን ደህና ቆያችሁ። ክብረት፣ እስቲ በመጀመሪያ ከአንድ ጥያቄ ልነሳ። ብዙዎቻችን ጋር ጥያቄ የሚሆን ነገር ነው። የድምጽ ባለሙያ ወይም የቅጂ ባለሙያ ሲባል ብዙ ጊዜ መድረክ ላይ ብቻ የሚቀር ይመስላል። ግን ያ ሙያ ካሴቶችም ላይ ሪከርድ ተደርገው ወደ ተደማጩ የሚደርሱት ባለሙያዎች ጋር የሚሄድ ነው እና እስቲ ከሙያው እንጀምርና ጨዋታችን እንቀጥላለን። እርግጥ ነው ሙያው እንግዲህ ለተመልካች ለህዝብ የሚቀርቡ ነገሮች በሙሉ በዚህ ግለሰብ እጅ ነው ያለው እና ጥሩ መሰራት ይኖርበታል። እንግዲህ ብዙ ስራ ነው የሚፈልገው። አንድ ነገር በጥሩ መልክ እስካልቀረበ ድረስ አንድ ለምሳሌ አንድ ኬክ ቤት ጥሩ ማስቀመጫ፣ ጥሩ ኬክ ተሰርቶ ቦታ እንዴት ነው አመቺ እስካልሆነ ድረስ ማንም ሰው ሊያየው ይችላል ጥሩም ኬክ ቢሰራ። ስለዚህ ለሬከርዲንግ እንግዲህ የዛ የባለሙያ ጥሩ የሰራው ሰውዬ ተጨማሪ እገዛ የሚያደርግለትና ለህዝቡ እንዲደርስ የሚያደርግ ትልቅ ባለሙያ ነው ብዬ ገምታለሁ። እስቲ አንድ ስልክ እንቀበልና ሙያው ምን ምን እንደሚጠይቅ ምን ምን ነገሮችን ደግሞ አንድ ላይ ለሰው ጆሮ እንደሚያደርስ ታብራራልናል። አንድ ስልክ እንቀበልና ሄሎ፣ ጤና ይስጥልን። ጤና ይስጥል። ማንን በል? ደናደር ካው። እግዚአብሔር ይመስገን፣ ሰላም ነው። አቤ ከባ በል። እሺ አቤ፣ እንዴት ነህ? ደናደር። እግዚአብሔር ይመስገን ደና። ደናደር፣ እግዚአብሔር ይመስገን። እንደምን አደርክ? እንደምን አለ? ደና። ሰላም ነህ? ሰላም ነኝ ደና። ክብረት ዘኪዮስ ስራዎች ሁሉ አንጀትን የሚያርስ ይባላል። እስቲ መጀመሪያ እንደው ስለ ክብረት አንዳንድ ነገሮች መግለጽ እፈልጋለሁ። አቤ ስልክህን ትንሽ ይቆራረጣል እና ሞባይል ከሆነ ቦታውን ትንሽ ቀየር አድርግና። አሁን ይሰማል። ሄሎ። አቤት። ይሰማል አይደል? አሁን ይሰማል። እሺ፣ እንዴት መሰለሽ፣ እዚህ ላይ ሳልገልጽ የማላልፈው ነገር ክብረት ዘኪዮስ ማለት በጣም ታማኝ ግልጽ ሰውና የሰውን ማስቀይም በጠቅላላው ጸባይ ሸጋ በስራው ላይ ደከመኝ ሰለቸኝ ማየት ከመሆኑን መግለጽ ወዳለሁ በቅድሚያ። ከዛ በኋላ ምንድን ነው የምለው፣ ክብረት ዘኪዮስ በፊዚክስ ቢኤ ዲግሪ ያለው ሰው ነው። እንዲያውም ከተመረክ በኋላ በአስተማሪነት ናዝሬት ስኩል ተመድበህ ነበር፣ ነገር ግን የማስተማሩን ሂደት አልገባበትም። ለምንድን ነው ግን ይሄንን ያደረግከው ነው እኔ አንዱ ጥያቄ። ይሰማል አይደል? ይሰማል ነው። አዎ። እንደገና ደግሞ ባንዳችሁ ውስጥ ማለት ኤክስፕረስ ባንድ ውስጥ ከሊድ ጊታር ተጫዋችነትህ ሌላ ሚክስና ሪከርድ የምታደርገው አንተ ነህ። ከባንድ ውጪ ለሌሎች ሚክስና ሪከርድ ለማድረግ ዳታው ከተሰጠህ የምትሰራው ስራ የለም ወይ ነው የምለው። በደንብ ያዝልኝ ክብረት። እሺ። እንደው ሌላው ደግሞ መፈንቅለ ባንድ ናችሁ እኮ እናንተ። እንዴት መፈንቅለ ባንድ ናችሁ ስልህ እንዴት መሰለ፣ ሩሃን ባንድ የጣላችሁት እናንተ ናችኋ? ምህር አይመስለኝ። እሺ፣ ሮሃ ባንድ ውስጥ ስንት አመት ነው የሰራኸው ነው? እሺ፣ ሌላው ጥያቄ። እሺ፣ ይሰማሃል አይደል? ይሰማኛል። አዎ። ሌላው የኤክስፕረስ ባንድ መስራቾች አንተ፣ ፈለቀ ኃይሉና ያሬ ተፈራ ናችሁ። ደረጀ ተፈራ ናችሁ። ስለ ባንዱ አመሰራረት አንዳንድ ነገሮች ብትገልጽልኝ እወዳለሁኝ። ኤክስፕረስ ባንድ 16 አመት ሳያቋርጥ በቴሌቪዥን ማይም ወይንም እንደው ላይፍ ሲጫወት ሲተላለፍ እኔ አላይም። ለምንድን ነው ይሄ የሆነበት ምክንያት? ይሄንን ነገር እንዳስታልፍብኝ። እሺ። ሌላው ደግሞ
አሞራ ባንድ አንዱ መስራችና ሮሃን ከዙፋኑ ያወረዳችሁ እናንተ ናችሁ ነው ብዬ ነው የምገምተው። እስቲ ስለዚህ ነገርም ትንሽ ማብራሪያ እንድትሰጠኝ ነው የምፈልገው። በዚህ የበለጠ በጣም አመሰግናለሁ። የኤክስፕረስ ባንድ ሊደር መሪ አንተ ነህ እንዴ? ማነህ? ክብረት? አዎ ሊደር መሪ ነህ። አዎ ፕሮግራም ምናምን አስፈጻሚ ነህ? አዎ። እንዴ ይሄ ሁሉ ጫና እንዴት ነው በስራህ ላይ ምንም አይፈጠርብህም ወይ? 16 አመት ስትሰራ እንደው ከነፈለክ ጋራ ትንሽ ወይ በቅያሜ ወይ የሆነ እንደው አንዳንድ ችግሮች ምናምን የተፈጠረበት ሁኔታ የለም ወይ ነው ምለው? ከዛ ሌላ ግን በጣም አድናቂህ ነኝ። በጣም ነው ማከብርህ። በስራህ ወድሃለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እሺ አመሰግናለሁ አቤ። እሺ ሰላም ሁኑልኝ። እሺ ያቤን ጥያቄዎች በርከት ያሉ ናቸው። በኋላ እንመለሳቸዋለን። ጨዋታችን ውስጥ የምናነሳቸው ነገሮች ናቸው የሚሆኑት ያስባለሁ። አሁን የጀመርነውን ነገር እንጨርስ እስቲ። ድምጽ ባለሙያው ምን ምኖችን ነው ለግብአት ለሰው ጆሮ የሚያደርሰው የሚለውን ከድምጻዊው ከሙዚቃ ተጫዋቾቹ አጠቃላይ ማለት ነው ምን ኳሊቲ ያስፈልጋል ለድምጽ ባለሙያ? እንግዲህ ድምጽ ባለሙያ በመጀመሪያ ደረጃ ጥሩ የመቅጃ መሳሪያ እንዲኖር ይገባል። ሁለተኛ ስለ መሳሪያው በቂ ውቀት እንዲኖር ያስፈልጋል። ሶስተኛ ደግሞ ትግስተኛ መሆን ያስፈልጋል። ትግስተኛ መሆን ግዴታ ነው። እንደ ዘመኑ አሰራር እንግዲህ ከሆነ አንድ ዘፈን በጣም ብዙ ጊዜ ሊዘፍን ይችላል። እነዛን ሁሉ ስህተቶች ሊኖር ይችላሉ። ስህተቶችን ማረም ግዴታ ነው። እነዛን ነገሮች ደግሞ ችሎ ማስተናገድ የዚህ ባለሙያ ግዴታ ነው እና ስራው እንግዲህ ከመጀመሪያ ከጀምሮ ሙዚቃ መቅዳት ይኖራል። ሙዚቃው ከተቀዳ በኋላ ድምጻዊውን እንደገና መቅዳት ይኖራል። ያ እንግዲህ ሁሉ ነገር በትክክል ከተቀዳ በኋላ ጥሩ ድምጽ ኖሮ የተበላሸ ነገሮች ሳይኖሩ ዲስቶርሽን ሳይኖር የተቀዱት ነገሮች ከዛ በኋላ ደግሞ በሁለተኛ ደረጃ ወደ ሚክሲንግ ይሄዳል። ሚክሲንግ እንግዲህ ጊዜ የሚፈልግ ጥሩ ጆሮ የሚፈልግ ትግስት የሚፈልግ ነገር ነው። እሱን እንግዲህ ተሰርቶ ካለቀ በኋላ ደግሞ መጨረሻ ጥሩ ከሆነ ማስተር ማድረግ እና ከዛ በኋላ እንግዲህ ለህብረተሰቡ ማቅረብ ይሄ ነው። እንግዲህ ሙዚቃን ስትጀምር ከቤተሰብህ እንደሆነ ሰምቻለሁ። ቤተሰብህ ውስጥ ጊታር የሚጫወት ሰው ስለነበረ በዛው ተስበህ እንደገባህ ሰምቻለሁ። የእህትህን ጊታር ይዘህ ነው መሰለኝ የጀመርከው? ታላቅ እህቴ አዳሪ ትምህርት ቤት ትማር ነበርና እዛ የሚማሩበት ትምህርት ቤት ጊታር ይማሩ ነበርና በዛ አጋጣሚ ለሷ እንግዲህ እቤትም ቦክስ ጊታር ተገዝቶላት ስለነበር ዊኬንድ ላይ ያው ቅዳሜ አርብ ስትመጣ እስቲ እንዴት ነው ምን ተማራችሁ ምናምን እያልኩ ከዛ እንግዲህ አንዳንድ ነገር እየወሰድኩ ነው። በዛ እሷ ነሽ ማለት ነው የመጀመሪያ አስተማሪ? ከዛ በኋላስ ሙዚቃ ተምረሃል? አልተማርኩም። በእርግጥ እንግዲህ ኮርዶችን ምናምኖችን መጻፍ እያነበብኩ መጻፍ እያየሁ ቤዚክ የሆኑትን ነገሮች መጻፍ እያየሁ እህቴ ያሳየችኝ ነገር ይዤ ነው እንግዲህ ዴቨሎፕ እያደረኩ እስካሁን ደረጃ ማለት ነው። አዲስ አበባ ዩኒቨርሲቲ ስትገባ ፊዚክስ ላይ እንደተመደብክ ነው አሁን አቤም ሲናገር ሌሎች ጓደኞችም የነገሩኝ። ፊዚክስ ዲፓርትመንት ፈልገህ አሁን የገባኸው? በእርግጥ የመጀመሪያ ምርጫዬ ቴክኖሎጂ ኢንጂነሪንግ ነበረ። ሁለተኛ ምርጫ ግን አድርጌ የጻፍኩት ፊዚክስ ነበረ። ስለዚህ እንግዲህ የአንደኛውን ባላገኝ ሁለተኛውን አግኝቻለሁ። ግን አልሰራህበትም ይባላል። ትምህርት ቤትም እያለ ዝንባሌ ፈጽሞ ለፊዚክስ እንዳልነበረ ነው መርጠኸው? እንዴት ዝንባሌ እንዳላደረብህ? ትምህርቱ በጣም ኢንትረስቲንግ ነው ፊዚክስ እና ስማረው እንግዲህ እየተማርኩም ጊታር እጫወት ነበረ ዩኒቨርሲቲ ባህል ማዕከል ውስጥ። ስለዚህ ሁለቱንም ጎን ለጎን እያስኬድኩ ነው እንግዲህ የጨረስኩት። ግን መጨረሻ ላይ እንግዲህ ማይነር ጂኦሎጂ ነበርኩኝ። በዛ ጊዜ የጂኦሎጂ ማይነር እና ማቴማቲክስ ማይነር ነበር እና የጂኦሎጂ ማይነር ነበር ስጨርስ በዛኛው ፊልድ መምህር ከመሆን በዛኛው ፊልድ ባገኝ እመርጣለሁ በሚል ነው የመምህርነቱን ስራ የተውኩት እና የት እንደተመደብኩ በእርግጥ አላውቅም። ቀደም አቤ እንዳለው ናዝሬት ስኩል አይደለም። ናዝሬት ስኩል የታላቅ እህቴ ጓደኛ እዛ ታስተምር ስለነበረ የፊዚክስ አስተማሪ ይፈልጋሉ
ብለውኝ እኔ ያኔ ሴቫን ባንድ ገብቼ ነበርና በድንገት ጠሩኝ ኢንተርቪው አድርገው ነበር እና ጂኦሎጂ ስለተማርኩኝ ማይነር ጂኦሎጂ ስለነበረ እንዴት ቦታ አመልክቻለሁ ማን ብዬ ነገርያቸው ስለነበር በዛ መሃል እንግዲህ ተጠራሁና በቃ ልክ ነገ እንድትመጣና እንድትጀምር ሲሉኝ በጣም ነው የደነገጥኩት። በጣም አስተምር ያላቅም ምንም እንትም የለኝም። ያው ስንማር አንድ የሃያ ደቂቃ ማስተማር አይነት እንትም ክፍል ውስጥ ለተማሪዎች አርጋለሁ ለራሴው ጓደኞች ማለት ነው። እና በዛ ሁኔታ አንዴው ወደ ሙዚቃው ገብቼ ስለነበረ ኦልሞስት የሳምንት ወይም 15 ቀን ልዩነት ነበረው እና ሴቫን ባንድ ባልገባ ኖሮ ምናልባት ማድሪድ ስኩል ገብቼ አስተምር ይሆናል አላቀም። እንግዲህ ያ ነገር ሙዚቃ በልምምድና በማየት ብቻ ነው የተማርከው ማለት ነው? አዎ በጆሮ በጆሮ እየሰማ። አዎ ከዚህ ጋር ተያይዞ አንድ ገጠመኝ ያለክ ይመስለኛል ኮሪያ ኤምባሲ ውስጥ እንትን ነገር። አዎ ካለመማር ጋር በተያዘ ማለት ነው። እንግዲህ ምንድነው ሴቫን ባንድ ይያለን የኮሪያ ኤምባሲ ውስጥ ግብዣ ተጠርቶ ለኮሪያ ዘማቾች ግብዣ ተደርጓልና በጣም ብዙ ኮሪያኖች አሉ አበሾችም አሉ። በጣም ትልቅ ግብዣ ነው። እና ምንጫወታቸው ሙዚቃዎች ደግሞ በቃ ብዙ ያው የእንግሊዘኛ ሙዚቃ ምንጫወተው ስታንዳርድ ቲዩንስ የሚባሉ እንግዲህ ፈረንጆችም ሊያቋቸው የሚችሉ በእነሱ እድሜ ያሉ ሰዎች የሚያቋቸው ሙዚቃዎች ሁሉ እንጫወታለን። በጣም ብዙ ቆንጆ ቆንጆ ሙዚቃዎች። በኋላ አምባሳደሩም መጥቶ አንድ ዘፈን ከኛ ጋር ዘፈነ በእንግሊዘኛ። መጨረሻ ላይ ፕሮግራሙ የኮሪያ አምባሳደር ማለት ነው። አዎ የኮሪያ አምባሳደር ራሱ እና Strangers in the Night ይመስለኛል የሚባል ሙዚቃ ተጫወተ። በኋላ መጨረሻ ላይ ሙዚቃው ሲያልቅ የኮሪያ አገር የህዝብ መዝሙር ኖታናት እንግዲህ አሁን ትንንሽ ህፃናትም ሁሉ እንግዲህ ጀማሪዎች ሁሉ ሊጫወቱት የምትችል ነገር ናት። ምን ይሳያት እንግዲህና መጣችና እንትናችን ላይ ተቀመጠችልን። እኛ አላነብም ማቲያስ መኮንን የሚባል የቴድሮስ መኮንን ወንድም አለ ከኛ ጋር ይጫወታል ኪቦርድ ይጫወታል። ቫርታ የሚባል አርመናዊ አለ እሱ ቤዝ ይጫወታል። ቴድሮስ ደስታ የሚባል ደግሞ ድራመር አለ። ሁላችንም በጆሮ ነው የምንጫወተውና ምንም ነገር አናውቅም። ሲመጣ ያዩናል ተጫዋቱ ሲሉን አናቃትም። ሰዎቹ ናኒና ሲሉን ቅልብ እናደርጋትና ናኒና እንላቸዋለን። እንዴ ቀጥሉ በቃ አውቃችሁታል ምናምን ብለው ይሄዳሉ። እና ይህን ያህል እንደዚህ አይነት ሙዚቃዎች እየተጫወቱ እንዴት አያውቁም ብለው ተገርመው መጨረሻ ላይ ኖታ አናነብም ምናምን ብለናቸው ትንሽ ትንሽ በጆሮ የሰማነውን እዛው ተጫወትላቸው እና ያ ትዝ ይለኛል። ቁጭት አልፈጠረም እንደውን ኖታ ማንበብ አለብኝ ከዛ በኋላ ምናምን የሚል ነገር አልፈጠረም ወደ ሙዚቃ ትምህርት ቤት የሚሄድ ነገር? ወዲያው አላልኩም ወዲያው አላልኩም። በእርግጥ ጉርምስናውም ስላለ በቃ እንዴ ይሄን ልጅ ከቻለን ማንበብ የፈረንጅ ዘበኛም ሰራተኛም እኮ እንግሊዘኛ ሊናገሩ ይችላሉ ከቻሉ እና ማንበብ ሊያስፈልግ ይችላል የሚል ነው እንግዲህ የእንትንም ጉዳይ ነው። በኋላ ግን ለመማር እንደዚሁ በጆሮ ብቻ ምንችል ሰዎች አንድ 3 4 ሆነን ጀመርን ነበር። እኔ አቢ ሰለሞን ደረጀ ተፈራ ጃን ይባል አንድ ጓደኛችን ነበር እሱ ቸዷል ሆነን ገባን። ትንሽ ገፋንና ያው እንግዲህ ምክንያቱ አይታወቅም ብቻ ደግሞ ተው ነው። እስቲ አንድ ስልክ ደግሞ እንቀበልና ጨዋታችንን እንቀጥላለን። ሄሎ ጤና ይስጥልን። ሄሎ ማንን በል? ደበበ መኮንን ከቄራ። እሺ ደበበ እና ክብረት በጣም እወድሃለሁ አከብርሃለሁ። በተረፈ አዲስ ወደ ሙዚቃ ዓለም የሚገቡ ወጣቶችን ምን ትመክራቸዋለህ? ምን አይነት ልትመክራቸው ትችላለህ ለማለት ነው። መልእክቴም አጭር ነው። በዚህ አጋጣሚ ለአንተ ያለኝን ክብርና አድናቆት ስለመግለጽ እፈልጋለሁ እና በጣም አመሰግናለሁ ወዳለሁ አከብርሃለሁ። አመሰግናለሁ በጣም። ረጅም አመት ነው በሙዚቃው ላይ የሰራኸውና ጥሩ ጥያቄ ይመስለኛል። ጥሩ ጥያቄ ነው። አዳዲስ ልጆች ወደ ሙዚቃው ይገባሉ በኢንተረስትም ይሁን በትምህርት በአሁን ጊዜ ማለት ነው። ምንድነው አንተ የምትመክራቸው ነገር? እንግዲህ
በጣም አዲስ የሚገቡ የጀመሩም ለመጀመር የሚያስቡ የሚሰሩትን ነገር ጠንቅቀው ማወቅና መውደድ አለባቸው። ሰው ስላረገው ብቻ ሳይሆን ተሰጥኦ መሆን አለበት። እስከወደዱት ድረስ እስከፈለጉት ድረስ የማይሆን ነገር የለም። አሁንም ከተማችን ውስጥ በጣም ብዙ ድምጽ ያላቸው ድምጻያን አሉ። ጥሩ መሳሪያ የሚጫወቱ የጊታር፣ የኪቦርድ፣ የቤዝ፣ ሚድራም የሁሉ ነገር ተጫዋቾች አሉ። እንደው እኛ ከነበርንበት ጊዜ አንጻር ሲታይ በጣም በጣም ምርጥ ሙዚቀኛ የሚባሉ ኢትዮጵያን ስም ሊያስጠሩ የሚችሉ ብዙ ሙዚቀኞች አሉ። እና አሁንም እንግዲህ ለመግባት የሚፈልጉ ሰዎች የሚፈልጉ ወጣቶች እነዚህን ማርያ እያዩ ጥሩ ደረጃ ለመድረስ በትዕግስትና በትጋት መስራት ይኖርባቸዋል ብዬ ነው የምገምተው። ክብረት በድምፅ አንጎራጉረህ ታውቃለህ? ልጅ እያለሁ ወጣት እያለሁ ቦክስ ጊታር ምናምን ይዤ ካንትሪ ሚዚክ ምናምን አንዳንዴ ለጓደኞቼ መጫወት ነበር። አልቀጠልክበትም? አይ አልቀጠልኩበትም። አሁን ግን በአጃቢነትም እንደምትሰራ ነው። ጊታሩንም ትጫወታለህ፣ ሳውንድ ማንም ነህ፣ ድምፃውያንንም ታጅባለህ። መቼም ድምፃውያንን የሚያጅቡ ሰዎች ይመስለኛል ጥሩ ድምፅ አላቸው ተብሎ የሚታሰቡ ሰዎች ናቸው ብዬ አስባለሁኝ። አዎ ግን በጣም መቼም እንደ ሙዚ እንደ ድምፃውያን ባይሆንም ድሮ በልጅነቴ ከቤተሰቦች ጋር ከወንድሜ ከእህቶቼ እና ከሌሎች ጓደኞቻችን የአባቴ ጓደኛ ልጆች አሉ፣ ከእነሱ ጋር ቤተክርስቲያን ኳየር እንዘምር ነበር። ስለዚህ ከልጅነቴ ጀምሮ የድምፅ ነገር አለ። አብሮ እስቲ አንድ ስልክ እንቀበል። አሁንም ስልክ መስመር ላይ አለ። ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣ ጤና ይስጥልን። ስልኩ ተቋርጧል። ጨዋታችንን መቀጠል እንችላለን ማለት ነው። ከዚህ ከጊታር መጫወቱ ጋር ከሳውንድ ማንነቱ ጋር እንዲሁም ከድምፅ ማጀቡ በተጨማሪ ደግሞ ባንዱንም ከማቋቋም ጋር ማለት ነው፣ ኤክስፕረስ ባንድንም ከማቋቋም ጋር ብዙ ስራ፣ ብዙ ኃላፊነት እንዳለብህ ነው የሰማሁትና እንዴት አቋቋማችሁት? ያቤ ከቤም ጥያቄ ስለሆነ እንግዲህ እኔና ፈለቀ በዛ ጊዜ ኤክስፕረስ ባንድ ማን ነው ሴቫን ባንድ እንጫወት ነበረ። ደረጀ ተፈራ ደግሞ ዋሊያስ ባንድ ይጫወታል። እኔም አልፎ አልፎ ዋሊያስ ባንድ ይጫወት ነበረ። ጊታሪስቱ አሜሪካን ሀገር ሄዶ እና በዛ አጋጣሚ ለምን ባንድ አናቋቁምም በሚል እኔ፣ ደረጀ፣ ፈለቀ እንዲሁም ኤልያስ ደግሞ ነበር። ኤልያስ የሮሃ ባንድ ድራመር የነበረ እሱ አሁን አሜሪካን ሀገር ነው የሚገኘው። እሱም እኛ ዋናዎቹ ነን እንጂ ዳዊት መለሰም ሌሎቻችንም ሆነን እንደዚሁ አንድ ሙዚቃ የሚወድ የእኛም ጓደኛ ነበር፣ ዮሐንስ ሀብቱ ይባላል። እሱ በፋይናንስም ውጭ ሀገርም ሲሄድ እቃ እያመጣለን በእንደዚህ አይነት ሁኔታ ነው የጀመርነው። ያው አንድ ባንድ ለማቋቋም ማለት ነው። ኤክስፕረስ ባንድ ሮሃ ባንድን ሮሃ ባንድ ለመውደቁ ተጠያቂነት ሲልህ ነው? አይ አይደለም፣ ምንም ግንኙነትም የለውም። በዛ ጊዜ ግን አይደለም ተጫውቻለሁ። የተጫወትኩት ግን ምንድነው ሰላም ስዩም ትቶ ስለነበረ ለሬኮርዲንግ እነ ጆቫኒ ጠርተውኝ ሄጄ አንድ 9-8 ወይ ምናልባት ማክሲመም 10 ቢሆን ሪከርዲንግ ተጫውቼ በዛ መሀከል በዛ አጋጣሚ ደግሞ የውጭ ሀገር ጉዞ ስለነበራቸው ከነሱ ጋር አውሮፓ ከጋሽ ማህሙድ ጋር ሆነን ሄደናል። ይሄ ሆኖ ታሪክ ብዙም የለውም የሮሃ ባንዱ። እስቲ አሁን ሰዓታችንም እየገፋ ነው፣ ትንሽ ደግሞ ረፍት ማድረግም ስላለብን አንድ ሙዚቃ የምንጋብዝበት ጊዜ ነው የሚሆነው እና ብዙ በዚህ በሳውንድ ሚክሲንግ ስራ ብዙ የሰራቸው ስራዎች እንዳሉ ከብዙ ድምፃውያንም ጋር እንደሰራ ነው እና እስቲ ከዛ ከሰራቸው ሙዚቃዎች ውስጥ ነው እኔ ያዘጋጀሁት። በደንቡ አርሂቡ ላይ እንግዳው ነው ሙዚቃ የሚመርጠው። ዛሬ ግን እኔ ነው የመረጥኩትና የፋንታውን ሸዋን ቆጨውን አዲሱን ስራውን ሰምተን እንመለስ። ክብራትና ክብራን ተመልካቾቻችን፣ አርሂቡ ዝግጅታችን ይቀጥላል። ከሙዚቃው በኋላ እንመለሳለን። ቆይታችሁ ከኛ ጋር የሰማይ
ጣፈት ካና ትንፍ ዳግም በትዝታ ሽ